የተከበራችሁ ተመልካቾቻችን ሰላም ጤና ይስጥልን እንደምን ሰንብታችኋል የማለዳ ኮከቦች የተሰኘው ዝግጅታችን የዛሬው እነሆ ተጀምሯል 1050 ሆነው የጀመሩት ተወዳዳሪዎቻችን ቁጥራቸው ቀንሶ አሁን 16 ተወዳዳሪዎች ብቻ ቀርተውናል እነዚህ 16 ተወዳዳሪዎች ባለፈው ሳምንት እንደገለጽንላችሁ በማስተዋቂያ ተወና የሚፈተሹ ይሆናል ከዛሬ ጀምሮ እንግዲህ ተወዳዳሪዎቹ ለሁለቱ ስፖንሰሮቻችን ለ ወጋገን ባንክና ለፌቨን የጥርስ ህክምና የሚሆኑ ማስተዋቂያዎችን ይሰራሉ ማለት ነው። ይህንን ዝግጅት ለአብሮን ለማዘጋጀት ተወዳጆቹ ወጣቶቹ የፊልም አዘጋጆች ሶሞሁን ይስማው ወይንም ሶሚክ እንዲሁም ዳዊት ተስፋዬ አብሮን አሉ። ዳዊትና ሶሚክ የወጋገን ባንክን ማስተዋቂያ ለመስራት ከተወዳዳሪዎቹ ጋር ሽር ጉድ ይያሉ ነው። እኛ ደግሞ ማለትም እኔ ቴዲ ማሂና ሚኪ የፌቨን ጥርስ ህክምና ማስተዋቂያን ከተወዳዳሪዎቹ ጋር አብረን እንሰራ ይሆናል። አብረን እንቆያለን እስከ ዝግጅታችን መቋጫ ድረስ የትም መሄድ የለም እንደውል ጊዜ ሁሉ ሰላሙን ያብዛላችሁ። ዳዊት ተስፋዬ ይባላሉ ዳይሬክተር ፕሮዲውሰር እና ጻፊ ነኝ። የመጀመሪያ የሆነውን 9 ሞት የተሰኘውን ፊልም ጨምሮ በርካታ ማስተዋቂያዎች ላይ በፕሮዲውሰርነት በዳይሬክተርነት እና በጻፊነት ተሳትፌያለሁ። ሶሞሁን ይስማው ይባላሉ ሳቢሳ ፊልምስ ውስጥ በዳይሬክተርነት እና ሲኒማቶግራፈርነት ነው የምሰራው። ገመና ቁጥር 2 ተከታታይ ድራማ ላይ በዳይሬክተርነት ተሳትፌያለሁ። ከዚህ በተጨማሪ የሙዚቃ ቪዲዮዎችንም በዳይሬክተርነት ሰርቻለሁ። ከፔንዱለም ጀምሮ ሲቲ ቦይዝ ያልታሰበው ባላገሩ ቀሚስ የለበስኩለት አዲናስ ድረስ ፊልሞች ሰርቻለሁ። ማስታወቂያዎችም እንደዚህ ተለያዩ የቢራ የውሃ የቤት እና ማስታወቂያዎችን ሰርቻለሁ። አንዳንድ ሙዚክ ቪዲዮዎችንም ሰርቻለሁ። ወጋገን ባንክና ሸዋ ሱፐርማርኬት በጋራ ያቀረቡት የአገልግሎት ካርዶች አሉ። ከነሱ አንዱን ካርድ የቅድሚያ ክፍያ ካርድን በመምረጥ ነው ማስታወቂያውን የጻፍነው። እና ታሪኩ አንድ ዚው ቤት ላይ ኪችን ውስጥ የሚፈጸም ታሪክ ነው ወይም ትይንት ነው። በጣም በከፍተኛ ሁኔታ የፍቅር ትይንት እንደሆነ ይስማኛል። እኔ ባዶ ቤት ላይ ያሉ ፍቅረኛሞች ወይም ባልና ሚስት ምግብ ማብስለው መመገብ ፈልገው በሆነ ሁኔታ ውስጥ ያንን ማድረግ አይችሉም። ምክንያቱም ፍሪጆቻቸው ባስኬቶቻቸው ባዶ ሆኖ ነው የሚያገኙት። ከዛ በኋላ በተግባቡበት ሁኔታ እዛው ላይ እንደተገለጸው ማለት ነው ይቺን አጋጣሚ አስቸጋሪ ብትሆንም ወይም ደግሞ ለነሱ ምቾት የሚሰጥ ባይሆንም ማለት ነው ምቾት እንዲሰጣቸው አድርገው ያንን ጊዜ ወይም ያንን ቀን ሊያልፉት የሚያደርጉትን አስቂኝ ወይም ደግሞ ለአንዳንድ ሰው የብደት ለነረው ምን ይችላል ትይንት ነው የሚያሳየን ማለት ነው። ስለዚህ የሚያደርጉት ነገር ምንድነው ምግቡ ድንቹ ቲማቲሙ በርበሬው ጨው በሌለበት ሁኔታ ውስጥ ልክ እንዳሉ አድርገው አብስለው ባዶ ቤት ላይ እንደተመገቡ ሲሆኑ የሚያሳይ ትይንት ነው። የአገልግሎት ካርዱ ከቀደም የነገርኳችሁ የወጋገና የሸዋ ሱፐርማርኬት አገልግሎት ካርዱ በተለይ ይሄ እኛ ዋንኛ መንሻችን ያደረግነው ለስቶሪው ማለት ነው። ብዙ ሰዎች በዝግጅት ምክንያት ሊሆን ይችላል መሃል ላይ በሚገጥማቸው ድንገተኛ አጋጣሚዎች ሊሆን ይችላል የወራስ ቤዛዎቻቸውን ላይሟሉ ይችላሉ እና ምቾት ያለው የወራዝ ቢዛቸውን የሚያሟሉበት ምቾት ያለው አሰራርን ይዞ የመጣ ካርድ ነው። ምክንያቱም ቀድመው ካርዱ ላይ ገንዘብ ከፍለው ካርድ በመውሰድ የከፈሉትን ያክል ገንዘብ በካርዳቸው በማስቀመጥ በዛ ካርድ በፈለጉት ጊዜ የፈለጉትን ነገር ከሸዋ ሱፐርማርኬት እንዲገዙ የቀረበ ያገልግሎት ካርድ ነው። ስለዚህ ልክ ይሄንን ቀን ካለፉ በኋላ የመጨረሻ ምናየው ትይንት ምንድነው ከሸዋ ሱፐርማርኬት በዛች ካርድ ቃገርስተው ሲወጡ ነው። እና ያቺ ትይንት የምትነግረን ከዛ በኋላ ከዛሬ በኋላ ያ ነገር እንደማይደገም ወይም ይሄ እንደዚህ ያን ቀን ስቀው ቢያልፉትም ወይም በፍቅር ቢያልፉትም ቢደጋገም ግን እንደዛ የፍቅርና የሳቅ ላይሆን ይላቸው ይችላል። ስለዚህ በዚች ካርድ ምክንያት ይሄ ነገር እንደማይደጋገም ያረጋግጣሉ ማለት ነው።
ተወዳዳሪዎቹ የዮጋ ገም ባንክና የሽዋ ሱፐርማርኬትን የቅድመ ክፍያ የግብይት ካርድ ማስተዋወቂያ ለመስራት በጾታ ጥንድ ጥንድ ሆነው ተጣምረዋል። ከዚህ ሙጪ ደግሞ የፌቨን የጥርስ ህክምና ማስተዋወቂያን የሚሰሩት በተናጥል ይሆናል። ለዛሬው ከ16ቱ ተወዳዳሪዎች መካከል የአራቱን ውድድር የምንመለከት ይሆናል። እነዚህ አራት ተወዳዳሪዎቻችን ብሩክ፣ ሃና፣ ነጅብና ትግስት ይሆናሉ ማለት ነው። ከነሱ ጋራ የሚኖረን ቆይታ አብረን እንከታተላለን። እስከ ዝግጅታችን መቋጫ ድረስ መልካሙን ሁሉ እንመኝላችኋለን። ሁለታችንም የየራሳችን የሆነ ነገር ነው ያለን። እንደዛ እንደመሆኑ መጠን ሜቢ ቦይፍሬንድ ሊኖራት ላይኖራት ይችላል አላቅም። ግን ለጊዜው በጣም ያገባዋት ማከብራት ሚስቴ ሆና ነው የምትሰራው። ስለዚህ ያ ደግሞ የተለየ ነገርኛ ላይ እንዲኖር እንፈልጋለን። ምክንያቱም ደስ የሚሉ ባልና ሚስቶችና በጣም ሊወደድ የሚችል ነገር መስራት እንችላለን ብዬ አስባለሁ። ካኒ ዳውንም እንደዛ ነው ማስበው። አንደኛው እንደዚህ እንደስ የሚያድርገኝ ያው እንዳለው ነው የየራሳችን አቅም አለን። የብሩኬን አቅም እኔ በደንብ አውቀዋለሁ። ከሱ ባለፈ ደግሞ በደንብ ነው ምንግባባው እና ብሩኬና ያው ከተግባባን ደግሞ ምንም ነገር ማድረግ ያቅተናል ብዬ አላስብም። ከመጀመሪያው ዙር ጀምሮ አብረን ነበር። እንዳጋጣሚ ደግሞ ከቴዲ ልጆች ጀምሮ አብረን ነበር። የሆነ ሰዓት ላይ እንተያየ ነውና እኔም ብሩኬን በደንብ ነው ማቀው በመግባባት ደረጃ ማለት ነውና አሪፍ ነገር ይሆናል ብዬ አስባለሁ። ያው ማለት ውድድር እንደመሆኑ መጠን ድንጋጤ ይኖራል። ድንጋጤው እንዳለ ሆኖ መፍራት እንኳን አሁን ብዙ ስለተላመድን ምናምን ይኖራል ብዬ አላስብም። ያን ያህል ብዙ መድረክ ላይ ፐርፎርም የምናደርገው ነገር ስላልሆነ ብዙም ያስፈራል ብዬ አላስብም። አንዴ እስከና ያው ድረስ ነው። እንግዲህ ሰርግ ቤት ነው አሉ ተዋሃሚን ፈንና እንደገና መጡ። ቤታቸው ምግብ የለም። ቀድሞ ሲሄዱ ሰርግ ቤት እንደሚበሉ ስለሚያውቁ ምንም ማላዘጋጁ ሲመጡ ግን ጨፍረው ራባቸው አይደል? ራባቸውን ማስተካከሻ ምንም ነገር የለም። ስለዚህ በራቡ ሙድ ነው ያስፈልጉ ማለት ነው። በቃ ለስ ይላል ሲንዋ ሹትዋ ቴክዋ action አሁን የምትሰሩት ማስተዋቂያ ውስጥ ያሉት ገጸ ባህሪያት የትዳር የፍቅር ጥንዶች ናቸው እና በፍቅር ህይወት ውስጥ ነው ያሉት። ለመሆኑ እናንተ ፍቅር ይዟችሁ ያውቃል በእውነተኛ ህይወታችሁ? ወያው ማለት ፍቅር በጣም ይዞኝ ያውቃል። በጣም ነበር መወዳት። በዚህ አጋጣሚ ያው አሁን አብረን አይደለን ኦሬዲ። ግን በቃ እንዴት ነው ያ ህይወት አለኝ እኔ በህይወቴ ማለት maybe ከዚህ በፊትም የሰጠሁት ኢንተርቪው ሊኖር ይችላል። በህይወቴ በማንነቴ ሴንሲቲቭ ነኝ። ብዙ ነገሮች ወይ ሊያሳዝኑኝ ይችላሉ፣ ብዙ ነገሮች ሊያስደነግጡኝ ሊያስቁኝም ስስቅም በዛው ጣራ ልክ ነውና ኖሮኛው ቀላው ማለት ያንን ገና ልክ እንትኑ ሲሰጠን ስክሪፕቱ ሲሰጠን የተረዳውበት መንገድ ነበር። በጣም በቃ እያንዳንዱን ነገር የስክሪፕቱን ወርድ በወርድ አይቼ በቃ ይሄ ነገር ይሄ ቢሆን ይሄ ነው ብዬ በራሴ ካራክተሩን እንትን ያልኩበት ምክንያት ነበርና ያ ምክንያት በህይወቴ ስለነበረ ከዛ ነገር ለማያያዝና ከዛም በላይ አድርጎ ለመስራት ነው ያሰብኩት እኔ ብዬ ነው ማስበው። አውቀሽው ማለት ነው መጣልሽ ሐሳቡ ከማለትሽ በፊት ማለት ትንሽ ከዛ ይሄ ነው በጣም ቢዩቲፉል። እሺ ሲን ዋት ሾት ቱ ቴክ 3 action አው አለኝ እኔ የምፍቅር ቤት በጣም ወደው ሰው ነበር ነው የሚባለው። ያው ያለፈ ነገር ነውና ነበርኝ ብቻ የፍቅር ቤት ስራዎቹንም ስሰራ ከራሳችን ጋር እየወሰድን ነው የምንሰራው። ኢቭን የባለፈውን ስራ ማስተዋወስ ይችላል ሜዲስ ዴሞና ላይ ሚኬሲ ነግረን የራሳችን ሂሮ ሰው አስቀምጡና ስሩን ያለውና
كم تينا بري سرعت هيبال سأزع هونلاين ده زايد يسياسب كونه مسارة نا بروكيس مني تكلا تكلا أي تكلا تكلا ما سبونه جاريف نمينه كذا ومن دونه كسينو سيجمر شيء سلالة شوي ناچو بلتا شوي تتا شوي لالو تتا تونا أسكامت أشو سكاون لتكوت أتروتنا لتافن تيمو كراچوت يفنتال That's it. So this is it. Touch wine. But you come mask and with my girl, you need to ask him to be chai fan at that. Sakai. Now, reminder, we'll touch you. Kafrim slam toto, a dual or dual at you. Now, if you touch you not your phone. Ready? Spit. Scene 5, shot 1, take 1. Tazagar. And action! I'm going to go to the house. سلازي عارف نو بلا الناس بالنا ما دمتي ياو عارف نو بتام دس بلوني النيم عارف نو كده يطرو تشي نبرو مال فرتشي اچو نفر ني نوت لمنا غير سلام مالاقاچو منا نبيكين ما هي منا من يلمركوتنا دس ميلت بتام قلل ارغو نيام غيزي الفجنباچو باريفوني سران لا تسوي بقى عملت اكشن اه عارف ارغن سرتنوال بلا نحسبالنا عارف ارغو مسراتو لا عارف ارغن سرتنوال بلا نحسبالن كذا بترفه ياو عنديه نو مياقو اسو ياقال سلازي ياو ዳኝነቱ ላይ አሪፍ ነገር እንጠብቃለን ብለን አስባለን እናመሰግናለን አሁን ብሩክና አና ነው ሰራን በጣም ደስ የሚል ጊዜ ነበር ያሳለፈው በጣም ጥሩ ነበር ልጆቹ በሚፈትም ሁኔታ ቀደም እንዳልኩ በጣም ጥሩ ነበር ብዙዎቹ ለስክሪን አክቲንግ ወይም ደግሞ ለፊልም አዲስ ናቸው ስለዚህ በእንደዚህ አይነት አዲስ ሁኔታ ውስጥ እንደዚህ አይነት ወና መስጠት ከባድ ነው እና ያንን አድርገውታል በጣም ጎበዝ አዳማጮች ናቸው ጥያቄ ይጠይቃሉ ጥሩ ነው ማለት አምሹ በደንብ ፊልም ውስጥ የሚገቡ ልጆች ናቸው ብዬ አስባለሁ እኔ እስካሁን ያየናቸው ልጆች ጥሩ አቅም ያላቸው ናቸው እስቲ አሁን ደግሞ ብሩክና ሃና የሰሩትን የወጋገን ባንክና የሸዋ ሱፐር ማርኬት የቅድመ ክፍያ የግብይት ካርድ ማስተዋቂያ አብረን እንከታተል። Thank you.
يوغاغن بانكنا يشوها سوپر ماركت يكاد مكفيا يغبييت كارد تتك آميهون بيتو كلهم ملو كلهم دستانو ودي تامل كاتشو چاچن يه فسبوك عدراش چاچنن لايك بمادرق يه زرجي تاچن بتسابن دتونونا استيتو چاچونن دتادرسون نقاب زالن ቶዳ ዳሪዎቹ ቀጥሎ ሚኖራቸው ቆይታ ደግሞ የፌቨን የጥርስ ህክምናን ማስተዋቂያ በመስራት ይሆናል። የፌቨን የጥርስ ህክምና ማስተዋቂያ የተጻፈበት ጉዳይ ምንድነው? ፌቨን የጥርስ ህክምና ሄደን ባለሙያዎችን ባነጋገርንበት ወቅት ወይም ባለቤቶቹን ባነጋገርንበት ወቅት የተለያዩ ህመምተኞች እንደሚመጡ አስረዱንና አንዳንዶቹ ህመምተኞች ቤታቸው ሆነው ህመሙ በጣም ሲያሰቃያቸው ከስቃያቸው ለመዳን ወደ ህክምና ተቋም ከመድረሳቸው በፊት ለመታገስ ሲሞክሩ የተለያዩ ነገሮችን ያደርጋሉ። ጥርሳቸው ላይ ጨው የሚይዙ ሎሚ የሚይዙም አሉ። ከዛ ውጪ ደግሞ በጣም አስገራሚው ነገር አንዳንዶቹ እንደውም በራሳቸው ቤት ውስጥ ለመንቀል በፊንሳም በተለያዩ ብረት አብረትም በመጠቀም ታግለው ሰብረውም የሚመጡ አሉ የሚል ነገር ነግረውናል። ይሄ እንግዲህ እኔ እንደምረዳው የጥርስ ህመምን ጽናት የሚያሳይ ነው። በጣም ከባድ መሆኑን እና አስቸጋሪ መሆኑን የሚያሳይ ነው። ስለዚህ ይህንን ህመም ማሳየት ለምን ለተወዳዳሪዎቹ አንሰጥም? ይህንን ህመም እንዲያሳዩልን ለምን አንጋብዛቸውም ነው በሚል የተወያየ ነው። ስለዚህ የተጻፈው ማስተዋቂያ በጣም በከፍተኛ ህመም ውስጥ ሆኖ የተለያዩ ሙከራዎችን የሚያደርግ ከህመሙ ለመታገስ ቤት ውስጥ የሚጥር ገጸባሪ ወይም የምትጥር ገጸባሪ ናት የተዘጋጀችው። ከዛ ውጪ ደግሞ ደክምና ተቋም ከሄደች በኋላና ታከማ ከመጣች በኋላ ደግሞ ህመሟ ታግሶላት የምታገኘውን እረፍት ወይንም ደግሞ ሪሊፍ መታገስ መደሰትን እንዴት ታሳየናለች ነው። ስለዚህ ማስተዋቂያው ሙሉ ለሙሉ የሚያሳየው ህመምንና ከህመም መታገስን ይሆናል ማለት ነው። ስለዚህ የተዘጋጀውን ስክሪፕት ይዘው ተወዳዳሪዎቹ ከኛ ጋራ የተለያየ ቆይታ አድርገዋል። ከዛም ውጪ ደግሞ የማስተዋቂያ ቀረጻው ምን ይመስላል የሚለውን አብረን እንከታተል ነው የምንለው። መጀመሪያ አላማው ራሱ የማስተዋቂያ አክቲንግ ሲባል ዞሮ ዞሮ አክቲንግ የሚል ወይም ትወና የሚል ፓርት አለው። ከማስተዋቂያው በበለጠ የናንተ ትወና መታየት ይኖርበታል ማለት ነው። ውድድራችሁ የትወና ውድድር ስለሆነ የናንተን የትወና አቅም ማሳየት መቻል አለበት የሚጻፈው ስክሪፕት። በቅርጽ ደረጃ ወይም በዘውግ ደረጃ ትንሽ ኮሚክ ነው ሲታይ ለተመልካቹ ማለት ነው። እናንተ ስትሰሩት እንዴት ትሰሩታላችሁ የሚለውን ስናየው የማስተዋቂያ ትወና በተወሰነ ደረጃ ራሱ ማስተዋቂያ ትንሽ ግነት ይፈልጋል ይባላል። ከዛ በተጨማሪ ደግሞ ይሄኛው ራሱ ስክሪፕቱ የተጻፈበት ዘውግ ደግሞ ኮሜዲ ስለሆነ ፈገግታን ለማጫር ትንሽ ደግሞ ግነት ይፈልጋል የኮሜዲ ትወና በባህሪው። ስለዚህ ትንሽ ገነን ያለው ነገሮችን እናገኝበት ይሆናል ትወናው ላይ። የፌቨን ጥርስ ህክምና ማስተዋቂያ ነው አሁን እየሰራን የምንገኘው። የፌቨን ጥርስ ህክምና ገርሞኛል በጣም ማለት ነው። ልክ ገና ሲነገር ራሱ የነበረው ነገር በጣም ነው ገረመኝና ከጥርስ ጋር የተያያዘ ነገር ስላጋጠመኝም በራሴም ዙሪያ በጓደኞቼም የነበረ ነገር ስለሆነ ያው አሪፍ ስራ ይኖርዋል ብዬ ነው ማስበው ኮሜርሻል እንደሆነ እንደመሆኑ መጠን። ስለዚህ ሊከብደኝም ይችላል ላይከብደኝም ይችላል ስራው ላይ ስንገባ ነው ምናቀው። ግን እስካሁን ያለው ነገር ስክሪፕቱ ላይ እንዳየሁትም አሪፍ ነገር አለው ነው ብዬ ነው ማስበው። እንግዲህ ተዘጋጅቻለሁ ማለት ውስጥ ገብቼ ምን እንደሚያጋጥመኝ አላቀም ኦልሞስት ሰራለሁ ብዬ ነው ማስበው። ስለዚህ እስቲ ያለው ነገር አብረን ምን አየው ይሆናል ማለት ነው። ውስጥ ገብተ ወደ ውስጥ ገብቼ ከጥርስ ጋር ያለኝን ትግል ላደርግ ነውና አሁን ወደ ውስጥ እንገባለን። አብረን እንድንቆይ መልካሙን ሁሉ መኝላችኋለሁ። ታንክ ዩ። መስታወት ፊት ቆሞ ማስቲካ ያኘከ መስታወት ውስጥ ከራሱ ጋር ነው የሚጫወተው። መስታወት ውስጥ ከሚያየው ካራክተር ጋር ነው የሚያወራው። ማውራት ስለ በስሜት ማውራት ማለት ነው። መጥቀስ ሊኖረው ይችላል ምናምን ሊኖረው ይችላል። በጣም ኢንጆይ ያደረገ የተዝናና ነው ያለው የሚለውን ስሜት ነው የምንፈልገው። በዛ ማhall ነው ድንገት ጨቅ የሚያረግ እዚህ ጋር ሚነካ የጥርስ ህመም የሚሰማው። ሮል 1 ሲን 1 ሾት 1 ቴክ 1 እሺ ሬዲ። ደስታ ነው። በጣም ደስተኛ ስሜት ውስጥ ነው። ምናልባት ከፍቅረኛው ጋር ከሚወደሰው ጋራ በጣም ጣፋጭ ጊዜ ያሳልፈው ነው የመጣው። ያንን
مومنت እያስታወሰ መስታወት ፊት ከራሱ ጋር የሚያረጋው ጫዋታ ነው። በዛ ማhall ነው ህመሙ የሚሰማው። ሬዲ ሬዲ አክሽን በተለይ ግድግዳ በቴስታ የሚገጨበት ቦታና በፒንሳ ጥርዝ የሚጎተትበት ቦታ በራሴም ላይ አጋጥሞኝ ስለነበረ ሜቢ ካሜራው ላይ ላይታይ ይችላል። እዚያ አካባቢ ያለው ጥርሴ አሁን አሶጥቼው ነው ሰላሜን ያገኘሁት እንጂ እንደዚህ አይነት ጉዳት እኔም ደርሶብኝ ነበር። በቃ አልሞከርኩበት ስቲል ብረት እሳት ውስጥ አግዬ እስከ መክተቱ ላደርሼ ነበር ጥርሴን በሚያመኝ ሰዓትና ከባድ ነው ብዬ ነው ማስበው። የጥርስ መንበራስ ላይ ሲደርስ ያቁታል ሁሉም ብዬ ነው ማስበው። Cut! Scene 9, shot 2, take 2. Action! Cut, nice. Nice. Hey, Ali. Thank you. እንግዲህ ይሄኛው ዙር ይከብደኛል። በጣም ነው የሚከብደኝ፣ እርግጠኛ ነኝ። ምክንያቱም ይሄ ነው የምንባል አይደለንም 16ታችን። ስለዚህ ሁሉም የየራሱ ምርጥ የሚባል አቅም ላይ ስላለ እንግዲህ እንጃ፣ እኔ ያሁኑን ውጤት እንኳን ይሄ ነው ብዬ መናገር ይከብደኛል። ምክንያቱም ስራው ቀላል ቢሆንም ልጆቹ ከባድ ናቸው፣ በጣም ማለት ነው። አብሮኝ ያሉት ስምንቱ ወንዶች ከባድ ስለሆኑ ስራው የፈለገውን ያህል ቢቀልም ልጆቹ ግን በጣም ከባድ ስለሆኑ ሜቢ ይከብዱኛል ብዬ አስባለሁ። በጣም ፈተናውን መጀመሪያ ስንሰጣችሁ ሁለት ቃላት ተጠቅመን ነበር፣ pain and relief ወይንም ደግሞ ህመምና ከህመም መዳን መሻረፎይ ማለት ነው። ስለዚህ ስካውን ያየነው ስካውን የቀረጽነው ህመሙን ነው አይደል? አሁን ሪሊፉን ሄደ ፌቨን ተርሰከምና ታከመ ዳነ መጣ። ቅድም ለማስቲካ በጣም ሲቸገር የነበረ ጥርስ አሁን ሸንኮራ መብላት ይችላል ብሎ ማንጀብ ነው የፈለገው። ማለት ቅድም በመስታወት እያየ ራሱ ሲሰቃያል ነበር፣ እዚህ ውስጥ ሲያሰቃየው የነበረው ካራክተር ነው የሚያወራው። ስለዚህ እሱ ላይ የሚያነጅብበት ጉራ የሚነፋበት ሰዓቱ ነው። ታክሙ ድኗል፣ ጤናማ ጥርስ አለው ማለት ነው። ሬዲ ያ አክሽን እንዴት ናችሁ? በጣም ከባድ ነበር፣ በጣም ፈታኝ ነው። እኔ እንጃ ሌሎቹ እንዴት እንደቻሉት አላቅም። እኔ በጣም አልቻልኩትም፣ በጣም በቃ ካቅሜ በላይ ሆኗል። እንዴ በጣም ነው የሚከብደው በዚህ ለመንቀል መታገል፣ በጅማት ክር ለመንቀል ይሄን ሎሚ ዛቁስ ላይ ማድረግ፣ በዚህ ሸንኮራ መግመጥ ለጥርስ አደጋቸው የሆኑ ነገሮች ነበር ሲያጋጥሙኝ የነበረው። ሜቢ አሪፍ ነገር ይኖራል ብዬ አስባለሁ። ያው አዲስ ነገር ፍጼን ከዚህ በፊት በዳይሬክቲንግ አላቀውም ነበር። አሁን ደግሞ በደንብ ፍለፊት ቆሞ ሲያሰራኝ የነበረው ነገር ስሜቶች ላይ የተለያዩ ነገሮች በጣም አሪፍ ነበሩና ደስ ይላል በጣም። ብሩክን ባይዘው ይፈርቼለት ነበር፣ ግን ጥሩ ነው ያለው። ይሄ ሰውነቱ የኔም ልጅ አልነበር አቀዋለውና ብሎኪንግ አለው ብሩክ ሰውነቱ ላይና ለድራማ ፖዝ ላለው ለትራጀዲ እንደዚህ ካራክተር ውስጥ ገብቶ ነው እንጂ ቅልል ብሎ ሰውነቱ የመጫወት ነገር ፍርሃት ነበረኝ። ዛሬ ግን ጥሩ ነው አይደል? አዝናንቶናል። በደንብ ነው የሰራው ብዬ አስባለሁ። ቶሎ የሚሰማ ነበረ የምንነግረውን ነገር። እዛም ስር አላታገለንም እኮ፣ እዛ ስር አብረን እኛ እኮ እንታገላለን። ያው ሚኪንጉ ላይም እንደሚታየው አብረን ጥርሳችን ታሞ አብረን ተንጠራርተን አብረን አፍጠን አብረን አግጠን ነው። እስቲ እንግዲህ እስቲ ሞር አንተ ስለሆነ ዳይሬክተር እኮ እንዴት ነበረ ብሩኬ? ብሩክ ካሳ አንቺ እንዳልሽው እኔም በጣም የፈራሁለት ተዋናይ ነበረና አቅሙ
እዚ ድረስ ነው በቃ ብለሽ የምትዩ አይነት ተዋናይ ነው ማለት የምታውቂው ከዚ በላይ ሄዶ ያስገርመናል ምናምን የምትዩ ተዋናይ አለ አይ ከዚ በላይ አቅም የለውም ደሞ ብለሽ ያቅሙልክ የምታሰሩ ተዋናይ አለ እኔ ብሩክን በጣም የሚገርም አቅም አለው ቀስ ብሎ የሚያወጣው ምናምን በያል ተበቁት ምነት ለመናገር ማለት ግን ይሄኛው ካራክተር በጣም ረርቶታል ጠቅሞታል በባህሪው ተጫዋች ነው በጣም ሳቂታ ነው ልጆቹን በሙሉ የቡድኑ ኮሜዲያን እሱ ነው በነገራችን ላይ አይመስልም ካሜራ ላይ አይደል ተመልካቾች ግን ዋናው ኮሜዲያን እሱ ነው እዚህ ግቢ ውስጥ ያለ የማለዳ ኮከቦች ሾው ከቀረጻ በኋላ ላለው ወይም ከቀረጻ በፊት ላሉት የኮሜዲ ጉዳዮች እሱ ነው ሁሉን ያሳቀ የተረበ ሚውል ልጅ ነውና ያ ኮሜዲ የመቻል አቅሙ የማሳቅ አቅሙ ካራክተሮችን ያስመሰለ ነው ብዙ ጊዜ የሚያስቃቸውና ያ አቅሙ እዚህ ጋር ይረዳ ይመስለኛል እኛንም አስገርሞናል ቀረጻ ላይ በጣም የምንፈልገው ነገር ስንነግረው ወዲያውኑ የነገርነው ነገር ተግባራዊ አድርጎ የሚገርም ኮሜዲ አቅም እንዳለው አሳይቶናል እንግዲህ መጨረሻ እንግዲህ ድምር ውጤት ነው የወጋገን ባንክና የሸዋ ሱፐር ማርኬትን ማስተዋቂያ ዴቭና ሶሚክ ይሰሩታል እኛ ደግሞ የፌቨን የጥርስ ህክምና እንሰርተናል ስለዚህ እነዚህ ሁለቱ ተደምሮ ነው ውጤት የምናወጣው ምክንያቱም ዙሩ ከሮ እዚህ ጋር ስለደረሰ በአንድ ነገር ብቻ እንዳኛቸው የሁለቱን ድምር ውጤት አይተን ነው ውጤት የምንገልጸው ያኔ ምን ሊፈጠር እንደሚችል ባላውቅም ብሩክ ያሳየን ነገር እዚህ ጋር የነበረው በጣም ቆንጆ ነበር እንግዲህ እግዚአብሔር ዳው ነው ምን ብሩክ የሰራው ማስተዋቂያ ተቀናብሮ ሲቀርብ ምን ይመስላል የሚለውን አብረን እንመልከት ከለኛው መፍቴ ፌበን የጥርስና የአፍ ህክምና ክሊኒክ ነው ፌበን ቦሌ መድኃኒዓለም ሞል አራተኛ ፎቅ ላይ ያገኙናል ፌበን ለመልካቾቻችን ዝግጅታችንን በተመለከተ በ8196 በአጭር የጽሑፍ መልእክት አስተያየቶቻችሁን ልታደርሱን ትችላላችሁ ስክሪፕቱን አይቼዋለሁ ከኔ ጋር ያዛል ቢያስባለሁ የጥርስ ማስተዋቂያ ነው እንሰራውና ጥርሴን ተነቅዬ ስለማቅ ያን ያል ስሜቱ ሳራዋለሁ ቢያስባለሁ ስክሪፕቱን ሳየው ትንሽ ተመሳስሎብኛል ከኔ ውስጥ ያለው ነገር ትንሽ የሚያስፈራ ይመስለኛል ምንም ሪፈሮት ላይቱ ነው አነት ላይቱ በጣም ያቃጠለኝና እሱን ትንሽ ፈርቻለሁ እና ትንሽ ዳይሬክተሮቹን ምናምን በጣም እየፈራው ያለው ታውን ይከብደኛል ብዬ ማስበው ፔኑ ድንገት የሚመጣበት ፓርት ላይ አላል እንዴ የሳክና ቶሎ የሚመጣው ፔን አለ አይደል እሱን ትንሽ ፈርቻለሁ እና ፒንሳው ላይ ምናምን አርቲፊሻል እንዳይሆን ነገር ማለት ነው ከስሜት እንዳይወጣ ጀርባሽ ነው የሚነግረኝ ከፊት መስሪያ አክቲንግ ምንም ጥቅም የለውም እዚህ ግርግዳውን ተደግፈሽ ጭንቅላትሽ በጣም ስላመመሽ ያ በኃይለኛው ፒንስ መጣ ጭንቅላትሽ ከግርግዳ ጋር ታላቅ ነው ያለሽ እሱ ነው አንድ መስሪያ ማለት ከዛ ደግሞ አላትምሻል ማለት ሲዞርብሽ ሲያስቸግር ግርግዳውን ተደብድብ ያለሽ እዚህ ጭንቅላትሽን ነቅለሽ መጣል ነው የሚያምርሽ ሲን 2 ሾት 1 ቴክ 1 ሬዲ ፔን አክሽን ቡም አውት ከዚህ በፊት ጥርሴን አሞኝ ያቃል እና ያው ስክሪፕቱን ሳይው ትንሽ ይቀለኛል በያሰብኩትም ለዛ ነው ምክንያቱም ስቀውን በጣም አቀዋለሁ በጣም ነበር ያመመኝ 3 ቀን ያህል የሆነት እንቅልፍ አልተኛው ደሞ ማታ ላይ ነው የሚጀምረው አስታውሳለሁ ሲተኙ ነው አተኙ ነው መሰለኝ ይቀሰቅሳልና
በጣም ስቀውን አቋለሁ። ያን ያህል ደፍሬ በክር ኦር ናም እንደዚህ ለማድረግ አልሞከርኩም በርግጥ። ግን በጣም እንደሚያሰቃ ያቋለሁ ስሜቱን ማለት ነው። በደንብ ማረከም ብዬ ማስበው ህመሙ ፓርት ላይ ነው። በቃ በጣም ይሰቃያል የሚለው የነ ፓርት አለ። በፒንሳ ለመምቀል በክር ምናምን የሚለው ለስቃዩ በጣም አለ። ምክንያቱም ወደዛ ወደ ፒንሳው ለመሄድ ራሱ ያደረገው ህመሙ ነው ይያስባል። ሬዲ አክሽን። ክራክ ሲይቶ መንደር ይሄ ሲነክ አክሽን ከተባለ የሚወሰደው ከዳሽ በኋላ መዳንሽን ካረጋገጥሽ በኋላ ቼክ አርገሽ እሱ እንዴት ነው እንዴት ነው ዳሽ አርግ ሲልሽ ያን ደስታም ትገጫው። የነኛ ደስታዎች የተጋረሉ ይሁን በተጋረሉ ስሜቶች እንዴት እንደሚገለጹ እንዴት መጫወት እንደምትች ባሳያ። እሺ እሺ ካስከረ ድረስ መቆየት እሱ ሰክሰስ 1 አክሽን ስክሪፕት የከበደኝ በፒንሳ መንቀል የሚባለው ትንሽ እሱ የከበደኝ እንጂ ህመሙን እንኳን አቋዋለሁ። ይሄ እንትን ማደንዘዣ መድኃኒት እንትን አምፒሲሊን ምናምን ዱቄቱ የሚደረገው ነገር እሱን አድርጌያለሁ። በእጅ ምናምን ሞክራለሁ። እጅ መርዝ ነው ምናምን ትለይ ነበር ማየ ራስና ግን በጣም ያሰቃያል የውነት ማለት ነው። ጥርስ በሽተኛ ነኝ። ጣላታችሁን ከምንትን ከማል ጥርስ ነው ማለት ብሎ መርገም ራሱ ትልቅ እርግማ ነው የውነት በጣም ነው የሚያመው። ለካርም ኮች ቤስት ዘይ አና በፍጹም አንቺ አይደለሽ ምን እየሰራሽ ያለሽ። እሺ ኮች ተረጋጊ። ወደኋላ ወደኋላ ጸጥ ጨፍኝ። አይንሽን ጨፍኝ። እንዳሰብኩት አልሰራው እውነት ለመናገር ማረም ተነቀያለሁ ብዬ ነበር አተገባ ተናግሬ ያለው ኢንተርቪው ለከዚህ በፊትና ምንም ስሜቱ ሲያስጠላ ለኔ ደስ አላለኝ። ኤኒዌይስ ግን ብቻ አላቅ ማለት ስትሰራውና ስታየው አንድ አይደለም። ስሰራው ያን ያህል ደስ አላለኝ። ደስ ያለኝ የመጨረሻው ሲን ብቻ ሸንኮራ የሚገነጠለበት ፓርት ላይ ምናምን ማለት ነው እንዴ አስቻ ጋጥ ማረጎለን ቀድም በማስቲካ የታመመው ጥርስ አሁን ደግሞ ተመልከቱ ሸንኮራ ይገጣል ነው መታየት መስተውት ስላለችው ልጅ ማለት። ስለዚህ እሷ ላይ መቀናጣት ምን ትሆኝ ድኛል አሁን። ስለዚህ ልክ እንደ አክተር ምናምን አይነት ስሜቶች አሉ። እዛ አክተር ጋር ትንጥል አርጋ አኛኛኝ አንድ በዚህ አርጋ ሃና የምር በጣም ነው የተመቸኝ። እሱ አለላው ግን ምንም አይደለም። ግን ትን አንደን ቴኮስ እየሰርኩት አለ ብዙ እግዚአብሔር አቃለች። ያና ነገር እኔ እውነት አንዳንዴ መርዶም ነው ለኔ የነበረው ቃኑ ከበቃ ሃኒ መስራት አልቻለችም። ምን እንደሆነች ትወጣለች ከካራክተር ትወጣለች። እኔ ይሄ ነው ብያሁን ዳኝነት አልያዝንም። ግን እንዴት ነበር ካና ጋር የሰራችሁ ስራ እንዳያችሁት ነው ሁሉ ቀረጻ አስቁመን ቁጭ ብላ በቃ ሃኒ ምን መስራት አልቻለችም። ይሄን የተፈጠራል ፍጽም ምን ነግራትንም እንድትሰማን አልቻለችም። ሰምታንም ያን ነገር ለመስራት ማለት
ገና ትንሽ እንደጀመረች ትወጣና ማሰብ ትጀምራለች። አይኗን ሌላ ቦታ ይሄዳል እና በጣም ማለት እኔ እንጃ እንግዲህ ኤዲቲንግ ሰው ያድናል ጸልይላታለሁ ኤዲቲንግ ላይ እንድትድን እንጂ በቀረጻው ላይ የነበረው ነገር ትንሽ አስጨናቂ አስፈሪ ነገር ነው። ሲአውትፑቱን አብረን እናየው እነስ ለመናገር ማለት ነው። አንዳንዴ ተመልካቹ መቤቱ ቁጭ ብሎ እከሌ ያሸንፍ ይችላል ይሄን ውድድር ብሎ የሚገምታቸው ሰዎች ይኖራሉ ከተወዳዳሪዎቹ መካከል። ልክ እንደዛ እኛም ጋር አንዳንዴ ጫፍ ላይ ደርሳሉ ብለን እንላቸው ተወዳዳሪዎች አሉ። በጣም ጥንካሬያቸውን ስለምንገምት ማለት ነው። ሃና እኔ ምናልባት አሸናፊዎቹ ምርጥ ሶስቶች ውስጥ እናም ትገባለች እንላት ተዋናይ ነበረች እስካሁን በመድረክ ላይ በመታሳየን ነገር። አሁን ካሜራ ፊት ግን በጣም አስደንግጣኛለች። እነሱ ለማናገር በጣም ነው የደነገጥኩት። ሙሉ ለሙሉ ስሜት ውስጥ አልነበረችም። ያጋጥማል እንግዲህ በትወና አንዳንዴ ነገሩን ተወት አድርጎ ቆይ ረፍት አድርግና ተመለሰና ይባላል ተዋናይና ተተነው ሁሉ ቁጭ አድርገን ጊዜ ወስዳ አስባ እንድትመጣ አርገናት ነበር። ግን ካሜራ ፊት ስትቆም አምሮዋ ያስባል ይመስለኛልና የምትሰራውን ነገር ነግረናት ከጀመረችው በኋላ ወጣ ስታስበው በጣም ያስተውቃልና እንግዲህ ኤዲቲንግ ላይ የኤዲቲንግ ጥሩ ነገሩ ምንድነው ምርጥ ምርጥ ነገሮችን ነው ለቅመን መጨረሻ ለማስተዋወቂያው ሙበት እናመጣውና ተቀርጾ የሚወጣው ነገር መጨረሻ ላይ ኤዲት ተደርጎ ተቀናብሮ ተመልካቹ ጋር የሚደርሰው ነገር ጥሩ እንደሚሆን ተስፋ አድርጋለሁ። ያችን ጥሩ ነገር ለማግኘት በጣም ብዙ ለፍተናል። ግን ዳይሬክተር መስማት የሚለውም አንደኛው ፈተና ስለሆነ ከሌሎችም ዳይሬክተሮች ጋር እንዲሰሩ ያረግነው በዛ ምክንያት ስለሆነ በፍጹም አትሰማም ማለት ይቻላል። ብትሰማም የሰማችሁ ነገር መሃል ላይ እየሰራችሁ ይጣፋባታልና ይሄ አስደንግጦኛል። አና የሰራችሁ ማስተዋቂያ በቅንብር ተውቦ ሲቀርብ ምን ይመስላል የሚለውን አብረን እንመልከት። ከለኛው መፍቴ ፌበን የጥርስና የአፍ ህክምና ክሊኒክ ነው። ፌበን ቦሌ መድኃኒዓለም ሞል አራተኛ ፎቅ ላይ ያገኙናል። ፌበን ታደርሱን እንጋብዛለን። ቀጣዮቹ ተወዳዳሪዎቻችን ንጅብና ትግስት ናቸው። ንጅብና ትግስት የወጋገን ባንክና የሸዋ ሱፐር ማርኬት የቅድመ ክፍያ የግብይት ካርድ ማስተዋወቂያ ለመስራት ወደ ሶሚክና ዴቭ ጋር እየሄዱ ነው። እንግዲህ ዝግጅቱን አብረን እንመልከት። ርነን ልንገባ ነው እና የቀደሙን እስኪ ጨርሱ ብለን ተማሙቀን ነበር። ትንሽ ደግሞ አሁን የብርድ ስሜት አለ መሰለኝ። እኔ የበረደኝ ነው። የታመቀ ቤት ውስጥ ገብተን ነበር። አሁን ከዛ ስንወጣ ነው መሰለኝ ትንሽ ብርድ አለ። ያው እንግዲህ ሙቅ ሙቅ ብሎ እንሰራዋለን ብለን አስባለን። በትክክል አዎ፣ ባሪፍ እንወጣዋለን ብዬ አስባለሁ። ያው ከልቧ ስለወደደችኝ እሱ ዝም ብለን ተነ እንጂ ማሬ ስኳሪ ምናምን እያልክ ያስቸገርከኝ ይሆናል። ይሄን ለነገር ወጣለሁ አንተ ና እንሰራዋለን ብዬ ነው ማስበው። አሪፍ ይሆናል። እስኪ እናየዋለን። እሺ፣ የመጀመሪያዎቻችን ተወዳዳሪዎች ጨርሰን ወደ ሁለተኛዎቹ ሄደናል። መጀመሪያ ስለነበሩ ትንሽ ጊዜ ወስዶብናል ሴታፕ ምናምን ለማድረግ። አሁን ግን ለምደናል። መብራትም አስቸግሮን ነበር። ሶኛው ከነዛ የተሻለ የሚፈጥን ይመስልናል። አሁን ደግሞ ትግስትና ነጂብ ናቸው። ስለዚህ የመጀመሪያው ሲን የመጀመሪያውን ሾትና የመጀመሪያውን ቴክ ልንጀምር ነው ማለት ነው። የትግስትና የነጂብ ኒና ነጂብ አንቀራረብም ነበር። ያው ይሄ ሲቹዌሽን አቀራርቦናል። ሞር እንግዲህ አታችመን ለመሆን እየጣርን ነው እንዳለችው ብዙ ማንግባባም ነበር። ከዛ በኋላ ግን ከደረሰን በኋላ ያው ጥርጣሪዋ ነው መሰለኝ በቀን 3 ቀን ምናምን መደወል ጀመረች እና
ያው ተግባብተናል ብዬ ነው ማስበው ያው አሪፍ ነገር ለማሳየት እንግዲህ ለታችንም ተነጋግረናል እና ሳይያለንም ብዬ አስባለሁ አክሽን አሁን የምትሰሩት ማስታወቂያ ውስጥ ያሉት ገጸ ባህሪያት የትዳር የፍቅር ጥንዶች ናቸው እና በፍቅር ህይወት ውስጥ ነው ያሉት ለምን እናንተ ፍቅር ይዟችሁ ያውቃል በእውነተኛ ህይወታችሁ ፍቅር ይዞ ይለፈኝ ያ አው ፍቅር ይዞኝ ያውቃል እና አረ በጣም ፍዳ ያበላል በጣም መከራ ነው ትርፉ እና ያው ፍቅር ይዞኝ ያውቃል አሪፍ እንትን ነው ብዬ ነው አስበው አሪፍ ጊዜ ነበር ያ ጊዜ ስለዚህ ያንን ጊዜ አስታውሰው ለማምጣት ይከብደኛል ብዬ አላስብም ፍቅር ይዞኛል ለማለት ቢከብደኝም የሆነ ሞመንት ላይ ከመግባባት የሚመጣ የሆነ ፊሊንግ አለ ያንን ፊሊንግ ስለማቀው ብዙም የሚከብደኝ አይመስለኝም እና ደግሞ ያው ቀደም እንደተባባለው ከነጅብ ጋር በጣም ክሎዝ የሆነ ነገር እየፈጠረን ስለሆነ ብዙም አይከብደን። የሲን የባለፈው ያበሰላችሁበት ሲን ትይንት ማሳረጊያ ነው። ስክሪፕቱ ላይ ዳያችሁት ማለት ነው። ሶ ባለፈው ስታበስሉ አንቺ ቲማቲም ስትከት አንቺ ስትቀምሽ እንዳለ ማለት ነው። ውሸት መሆኑን ያወቃችሁ ሳቃችሁን ግን እየተቆጣጣራችሁ ትንሽ ነበር አይደል የሚያመልጣችሁ? የኛው ሲን ደግሞ ማለት ነው መጃጃሉን የፈቀዳችሁበት ርቀት ጊዜ ወስዳችሁ ልብስ ለብሳችሁ በሌለ ምግብ ማለት ተዘጋጅታችሁ ነው የተቀመጣችሁት ያ ሁሉ ሳቃችሁን ተቆጣጥራችሁ ያደረጋችሁት ነገር ነው ከዛ በኋላ በላችኋሉ ትንሽ ጠጣችኋል አሉ የሚጀምረው ቺርስ ብላችሁ ታጋጩና ጠጥታችሁ አስቀምጣችሁት ይፈነዳል ስካውን የተቆጣጥራችሁት የመጣ የመለሳችሁት አይነ ላይ እንደተያያችሁ እንደተጠባበቃችሁ ግን በቃ ከዚህ በላይ ምን ይዳልቻላችሁ ሶ ሚፈነዳበት ሲን ነው ማለት ነው this is it ሶ ወይን ቺርስተላላችሁ ታጋጫላችሁ ተጠጣላችሁ የምታስቀምጡት ራሱ ሳይቆ የመጣ ስለነበረ ሊሆን ይችላል ታስቀምጣላችሁ ይፈነዳል you get it all scene 5 shot 1 take 1 መፈንዳት የሚመስል ነገር አላየም አፍራለሁ በዚህ ትከተላለች በያላስ እኔ አንተ አይናፈርንኝ እንዴ አይደለም so nice በጣም perfect ነበር ጥሩ ስራ ይሰራን ይመስለኛል አይደለም አዎ እኔም በጣም አሪፍ ነገር ሰርተናል ብዬ ነው ማስበው ያው አሪፍ ነው ብለን አስባለሁ ያው ውሳኔ ዳኞች ቢሆኑ እኛ ግን ጥሩ ይሰራን ይመስለናል ኦኬ ይከብዳል ብዬ ፈርቼ ነበር ከዳኞች ጋር ያለን ኮሚትመንት በጣም ቤስት ናቸው ቀለውኝ እኔ ሰራውት በጣም ተመችተውኝ ነበር ጥሩም ስራ ለመስራት እነሱ ያገዙኝ ይመስለኛል ማለት አልተጫኑንም በጣም ፍሪ ናቸው ያ ነገር ጥሩ ስራ እንድንሰራ አርቶናል ነጂብና ቲጂ ሁለቱም የራሳቸው ነው ኳሊቲ ያላቸው
ቲጂም እንዲው በጣም አይኗ በጣም ትልቅ ነው ሶ ትንሽ በትንሽ በትንሽ አይን ብዙ ነገር መስጠት ይችላልች ማለት ሶ ዴር ጥሩ ናቸው ሁለቱም ጥሩ ናቸው ነጂብና ትግስት ከዳይሬክተሮቹ ሰው መሆንና ዳዊት ጋራ ያደረጉት ቆይታ ይሄን ይመስል ነበር የሰሩት ማስተዋቂያ ተቀናብሮ ሲቀርብ ምን ይመስላል አብረን እንመልከት ጋገም ባንክና የሸዋ ሱፐር ማርኬት የቅድመ ክፍያ የግብይት ካርድ ተጠቃሚ ሁኑ ቤቶ ሁሌም ሙሉ ሁሌም ደስታ ነው የዋሳ ተወዳዳሪያችን ትግስት አሁን ደግሞ የፌቨን የጥርስ ህክምና ማስተዋቂያን ለመስራት ወደ ስቱዲዮ ትገባለች አዎ አቅም የፈቀደል ተዘጋጅቻለሁ እንግዲህ ጥሩ ለመስራት ሞክራለሁ እና ፍጽሜና ማይሰላል ውስጥ ከነሱ ጋር እንግዲህ አሪፍ አርኬ ለምትራስ ሞክራለሁ አሁን ትንሽ ኮሚክ ስለሆነ ህግነት ስለሚፈልግ ትንሽ እሱ ነገር ፈርቻለሁ ያ ከእግዚአብሔር ጋር ነፍጽ ይረዳኛል ብዬ አስባለሁ ይሄ ነው እንግዲህ ትንሽ የመቀበጣውና መጀመሪያ ላይ ያለው ከፔኑ በፊት ያለውና ያ ጨረሻ ላይ ሽንጎራውን ፓርት ሰነም እንግዲህ እስቲ ሌሎችን ደግሞ ያው እናያቸዋለን ሰራዬ ላይ ሲን 1 ሹት 1 ቴክ 1 ሬዲ ኦ አም ሶሪ እሺ ስታወሩ ያስቆማችሁ ይመስለኝ ስክሪፕት ሳይሰጠኝ በፊት በጣም አስጨንቆኝ ነበር እንዴት አርጌ ነው የምሰራው ይያልኩኝ ነበርና ስክሪፕቱ ከተሰጠኝ በኋላ ግን ቤስት ነው በያስባለው ዲቴል የሆኑ ነገሮችን ቢጠይቅም አንዴ ልጅ ያለው 7 አመት 8 አመት ጥርስ በጣም ያመኝ ነበር እና ትንሽ ፊሊንጉን አቋለው በያስባለው ስክሪፕቱም ደሞ ሞር የሚያሰራ አይነት ነው ያው ማስቲካ ያኘከች ነው ስክሪፕቱ የሚጀምረው ስራ ትንሽ የሚያሰራ መሰለኝ ላይክ እንደዛ አይነት ሞመንት ገጥሞኝ ያቃል ማስቲካ ሳይሆን ምግብ እየበላው አንደኛው ጥርሴን ብቻ ነበር ለካ ለምግብ መጠቀመውና አንደኛው ጎን ማለት ነው አንደኛው ጎን ጥርሴን አልተጠቀመውም ነበር
አሁን አክቹሊ ባንደኛው ጥርሴ ምግብ አልበላ ያመኛል ጠቅ ያደርገኛልና አንድ ቀን ሳላቅ ምን ገበላው እንደሆነ ትዝ አይለኝምና በዛ ጎን ስበላ ጠቅ አደረገኝ ከተቀመጥኩበት ብድግ ነበር ያደረገኝ ስፔኑ ሶ ፊሊንጉ ብዙም እንትን ከዛ ጋር አያይዤ ከሰራሁት ይመጣልኛል ብያስባለሁ ጀመሪያ እዲህን እጅሽን ግርግዳ ላይ ወጥረሽ ራስሽን ከጭቅላትሽ ከግትዱ ጋር ታም ትመቻለሽ ሷሉን ስልሽ እጅሽን ይዘሽ ትደበድጋለሽ ጭቅላትሽ ትደበድጋለሽ ይሄ ከጀርባ ምናየው እዚህ ጋር ያለው ምንሽ ነው ስቃይሽ ግን ይሄ ይሄኛው ግርግዳ ምንድነው ኢማጂነሪ አለ የለ ሶ ይሄኛው ግርግዳ ስምጪው አይሹ ስትመጪው መጠን ስለሌለሽ እዚህ ድረስ ይመጣል ማለት እዚህ ጋር ግርግዳው እዚህ ጋር ምቹ ሲጉል በስ እጅሽና ጣራ እስቲ ይወርሺ እሹ ኦኬ አዎ ማቆሚያ ብጅለት ከዚ ተመትቶ ይቆም በጣም ቆንጆ ነው ግን ይወርሺ ግርግዳውን አልፈሽዋል የሳርሽ ግርግዳ ይላል ኦኬ እንዴ ዋራ እሺ ለነገርግዳ ሳይ ሱጋይ ቆምጭ ሬዲ ስቲሮል እሺ እሺ በፒንሳና በክር መጎተቱ ትንሽ ሃው እንዴት የሚለው ነገር ትንሽ ግራ ገብቶኛል አጭር የጽሁፍ መልእክት አስተያየቶቻችሁን ልታደርሱን ትችላላችሁ በተለየ ክሩ ይከብዳል የምር ጥርሴ እንዳይነቀል እያልኩኝ ነበርና የሰራሁት አልመሰለኝም አሁን ስሜቴን ያረብሸው በቃ የዳይሬክተሮችን ፊሊንግ አለማወቄ ነው ብዬ አስባለሁ ኤኒዌይ በቃ እግዚአብሔር ያለው ትግስት እውነት ለመናገር ትግስት የመጨረሻ ያቅሟን ጥግ ተጠቅማለች ብዬ አስባለሁ ግን ያን ያህል ዋው ምናምን ብለን የተደመምንባቸው አይነት ልጆች ውስጥ አልነበረችም በስራ ሂደት የውነት ተሰማለች ልጅነቷ ያግዛታል ቻርሚንግ ነች ደስተኛ ነች በላይፏም ይመስለኛልና ስለዚህ ያ የደስታ ስሜቱ በተለይ መጀመሪያውን ሲን ስንሰራ ቻርሚንግ ነገሩ ላይ እሱ ሲለይ ጥሩ ነበረች ከዛ በኋላ ያለው ነገር ላይ ምንድነው ሀፕን ያደረገው አንድ ቴክ ሲሰራ አንድ ተዋናይ ሲሰራ ያቅሙን ያክል እንደሰራው ጥጉ ድረስ እንደሄደበት ስናውቅ ከዛ በኋላ ብዙ እንትናንልም አንለፋም እዛ ጋር የቻለውን ያክል ሞክሯል በልኩ ጥጉን እንዲሰራ ነው ምንፈልገው በልኳ ጥጓን ሰርተዋለች ግን ከሌሎቹ ጋራ አብረን ባሳለፍ ነው ሂደት ከሌሎቹ ጋራ ሳንጻጽራት ዋው ትግስት በጣም አስደንቃኛለች አስደምማኛለች የምላት ተዋና ያልነበረችም በቀረጻ ወቅት ማለት ነው አና ላይ የነበረው ነገር ሷ ላይም ተከስቶ ነበር የሆነ ሰዓት ላይ በቃ ፈራች የሆነ ሰዓት ላይ ካሜራውን ፈራች ከዛ ሰውነቷ በሙሉ ተገደበ የነበረውን ትግል ያዋብራቹ አይታችሁታል ስለዚህ እስቲ ውጤቱን በኋላ ምናየው ቢሆንም የፍራሃቷ ጉዳይ ሰውነቷ የመገደቧ ጉዳይ አንደን ያላት ነገር ጭራሽ በቃ ጆሮዋ ሁሉ መስማት አቆሞ ነበር የሆነ ሰዓት ቆ ተደንደንግጣ ይሄን አርጊው ብለናት ሁሉ ያን ነገር ለማረክ ሌላ ነገር ውስጥ ነበርሽ ሁሉም ብሩስ ነገር ነበርሽ ያው እንግዲህ አብረን ጥረን አብረን ተሰቃይተን አንድ ነገር የሚወጣ ይመስለኛል አብረን ምናየው ነው የሚሆነው የትግስት የስቱዲዮ ቆይታ ይሄን ይመስል ነበር የሰራችው ነገር በኤዲቲንግ ተቀናብሮ ሲቀርብ ምን ይመስላል የሚለውን ደግሞ አብረን እንከታተላለን።
ትክክለኛው መፍቴ ፌበን የጥርስና የአፍ ህክምና ክሊኒክ ነው። ፌበን ቦሌ መድኃኒዓለም ሞል አራተኛ ፎቅ ላይ ያገኙናል። ፌበን ሲን እንኳን አሙኝ አቅም ግን አንድ እህታለችኝ እሷን በጣም ጥርስ እንደሚያማ ታካል ማለት ምታረጎን ነው ምታጣው በጣም አታዋራንም ምናምን በቃ በጋቢ ሸፍናው ምናምን ነው ምተኛውና ያንን ስሜት ነው ኒማቀው ግን በጠይቃታለሁ በየበሰፊው ጠይቃታለሁ ቢይ አስባለሁ ስትገልጸው እኛ ሊያዝናናን ይገባል እንጂ በስማ ጥርስም እንደዚህ ነው እሚል የለም ይገርት ይሄ ፊልም አለ ማስታወቂያ ነው ሰው ላይ ህመም እንዲጋባ በፍጹም አንፈልግ ሰው ትዝታ እንዲኖረው ነው የጥርስም ትዝታን እንጂ ፔኑን እንዲያዳምጥ አይፈልግም ለምን ማስታወቂያ መወደድ አለ ማስታወቂያ ነው እሺ ኢንተሌክቹዋሊ ነው ኮሙኒኬት የምታደርገው እንጂ ኢሞሽናሊ አይደለም ሲሞን ሶቷን ቴክ ፎር ሬዲ ያሰራኛል ብዬ እንኳን ያሰብኩት ይሄ ፔኑ ፓርት በጣም ያሰራኛል ብዬ አስባለሁ ይሄ በፒንሳ ለመንቀል የሚታገልበት ያው ስሜት ስለሚፈልግ ስሜት ያለው ነገር ደግሞ ያሰራል ብዬ አስባለሁ እሺ scene 6 shot 1 take 1 ready pain ህመሙስ ነው ግሎ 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 ይሄ መጨረሻው ነው በቃ ነቅሎ ሊገላገለው ነው ከዛ መንቀጥቀጥ ነው የመጣው አዎ እዛው ጋር ደራ አለ መጀመሪያ ያው ምን አድ ነው መጀመሪያ እሺ አክሽን እሺ ጥሩ ጥሩ ሚሰራሽ አሬው ነው ፒሳው ብቻ ለያት እታጫ አለ ጂን ፒሳ ይታያል ትንሽ ከብዶይ ነበር ግን ያው ዳይሬክተሮቹ ረድተውኝ አሪፍ ነገር ሰርቻለሁ ብዬ አስባለሁ እነሱ ማሪፍ እንደሆነ ነግሮኛል እና እንግዲህ አሪፍ ነገር ጠብቃለሁ አክሽን ካ ለጀጥር ሰላም ዋጋ አያደ የታመሱ አይጣቀን በቃ አሁን ማደንዚያ ተወጥቷል ድሏል ከዚህ ፊት ያሉት ትይቶች የተጋደሉ ናቸው እቺ ኮሚክ ኮሜዲ ሲን ነው ያለ ያነታቸው መስራትና ይሄንን ለማሳደግ ሲድን በቃ ከዛ ሁሉ ማአት ተገላገለ በቃ ኡፍ ያለ በፎይታውን የሚገልጽበት የደስታው ስሜት ትንሽ የተጋደለ ሆኖ በቃ እንዴት ነው ሲድን አኪሙ ደስታ በደንብ ብለሰጠ እንትሳጅ በታርከ በቃ ቸካራኮ ደና ከዚህ በኋላ ህመም ይላል ቆሟል ስለዚህ ተራባክ ለኛ ነው ስሜት ነው ዊዛውት ዲያሎግ በሪአክሽን ግለሰው በደስታ እኔ በዛኛው በወጋገኑ ትንሽ ፈጠን ነው ይያለው ከዚህኛው ይልቅ ያ ትንሽ ቀለል ብሎ ይነበረ ማለት ይችላል ከዚህኛው ማለት ጥርሴና ሙኝ ስለማያክ ትንሽ ስሜቱን ማምጣት ከብዶ ይነበር ግን ያው አሪፍ ነገር ሰርቻለሁ ይሄ ነው ማለት ነጂ ገብቶ ቀረጻ ላይ ሬዲ ተብሎ ከተጀመረ በኋላ
سراسو سكيلك درس بتأم فرحات نبرو سونا تو ريلاكسيشنال نبرو ميتنا كرو نكر تو لما متى يتجنك أنا برجن بدم مسرعون نكر سيجا باو كاركتر ويا كباو سيمتى بتأم كونجو يا رجع بتأم يتجع وته نيان ميجاس كرمن كونجو كونجو شو تجنيد منا غني أركو ترو أركو تجع وته تربية سبالهم ينبرو يمتاز نكر يمسمات نكر ተዛዥነቱ ነገር ዛሬ እንድንታረቅ ያረገን ይመስለኛል ተረፈ በጣም አዳማጭ ልጅ ነበር ሰውነቱ ስሜት ተቀብሎ የማስተላለፍ አቅሙ በእውነት በጣም ነበር የሚገርም ብዙ ጊዜ ስሜቱን እኛ ይስማንና በሰውነታችን ያንን ስሜት ማውጣት ነው ችግርም ይሆንብንና ነጂብ ላይ በተለይ ወደ መጨረሻው ሰዓት ላይ እኛም ከነገርነው በላይ ያሳመረው ያሳወበው የሚያወጣበት ጊዜ ሰውነቱ በጣም ያንን የፈለገው ነገር በፈለገው ልክ መጥኖ የሚያወጣበት መንገድና ያን ሰውነቱ የሚገልጽበት መንገድ በጣም ቆንጆ ነበር ዛሬ አስደስቶናል ብዬ አስባለሁ ከለኛው መፍቴ ፌበን የጥርስና የአፍ ህክምና ክሊኒክ ነው ፌበን ቦሌ መድኃኒዓለም ሞል አራተኛ ፎቅ ላይ ያገኙናል ፌበን ከ16ቱ ተወዳዳሪዎቻችን መካከል ለዛሬው የተመለከተናቸው ብሩክ ነጂብ ትግስትና ሃና የሰሩት ነገር ወደ ቀጣዩ ዙር ለመሻገር የሚያበቃቸው ነው ካላችሁ ድምጻችሁ ልሰጣችሁ ትችላላችሁ ይሄ ነገራቸው ጥሩ ነበር በዚህ ምክንያት ማለፍ አለባችሁ የሚለውን አስተያየቶቻችሁን በፌስቡክ አድራሻችን በ8196 ያጭረ ጽሁፍ መልእክት ማድረሻችን በአንድሮይድ አፕሊኬሽናችን እንዲሁም በስልክ መስመሮቻችን ልታደርሱን ልታሳውቁን ትችላላችሁ እስካሁን አብራችሁን ስለቆያችሁ በጣም እጅግ በጣም እናመሰግናለን እስከ ሳምንት ሰላሙን ሁሉ ያብዛላችሁ ድሮስ ተስፋዬ ዋናይና ዳይሬክተር ማሌት ሰለሞን የቲያትር መምህር ሚካኤል ሚሊዮን ዋናይና ዳይሬክተር ፍጹም አስፋው ደራሲና ዳይሬክተር